በጣም ብቻ አይደለም ለምሳሌ አንተ አንድ ዓላማ የሚል ግጥም አለ አንድ ዓላማ እሺ አንተ ትላለህ በረሃ እርሱ ይላል ደጋ ነው ለትግል የሚስማማ እኮ ምንድነው ጠባችሁ አንድ እስከሆነ ድረስ የናንተ ዓላማ የሚል ግጥም አለ እኔ አሁን ለሄ ለኔ ወሬ ነው እንጂ ግጥም አይደለም ነው ያንተ እንዳመለካከት ነው እንዳመለካከት ነው ካልክ አሁን ሁለት ነገር ነው ይያልከኝ ያለው ግጥም ጥበብ ነው አልከኝ ግጥም ጥበብ ነው ካልከኝ ሁሉም ሰው የማይችለው የራሱ የሆነ ከፍ ያለ ነገር ያለው የቋንቋም የሐሳብም የተለየ አይንም የቋንቋ ችሎታም የሚጠይቅ ነገር ነው ካልከኝ ሁሉም አይታደለው ማለት ነው ተራ አይደለም ማለት ነው እና አሁን እኔ ምሳሌዎች እየሰጠሁ ባንተ አመለካከት ነው እንጂ ግጥሙ በጣም ጥሩ ግጥም ነው ካልከኝ በቃ ምንም ላረጋ አልችልም ማለ አዎ አሁን ይሄ ግጥም አንድ ሰው ሌላ ሰው ጽፎ ባየውኔ በጣም እንትን ደስ ይለኛል ግጥም ነው ብየም እቀበለዋለሁ ምክንያቱም ቀላል የሚመስለው ነገር ይዘት አለው ሐሳብ አለው እዚህ ይሄ ግጥም ጥልቅ ሐሳብ አለው እስቲ አንድ ነው አላማቸው አንድ ሆኖ ሰዎች ግን በመንገዱ በዚህ በኩል ሊሄድ በዚህ በኩል አልሄድ በሚለው ሲጣሉና ሲጋደሉ በጣም የሚያሳዝን ነገር ነው ይሄንን በግጥም አርጎ ማቅረብ ምንድነው እንትን ለምሳሌ ችግሩ አንተ ትላለህ በርሃ እርሱ ይላል ደጋ ነው ለትግል የሚስማማ እኮ ምንድነው ጠባችሁ አንደስ ከሆነ ድረስ እናንተ ዓላማ የሚለው ጥያቄ ስለ አንደኛ የትግል ስፍራ ምርጫ ከፍተኛ ልዩነት ነው ካልክ ወደ ይዘቱ ንግባ ካልክ ከፍተኛ ልዩነት ነው በርሃ ላይ መታገልና ደጋ ላይ መታገል ከፍተኛ ልዩነት ነው እንደውም የስትራቴጂ ልዩነት የታክቲክ ልዩነት ነው እና ዓላማ አንድ ነውና ያካሄድ መንገድ አንድ ነው ለትል ትችላለህ ወይ ብሎ ሊጠይቅ ይችላል አንድ ሰው ግን አጋደልም እስከ መጋደል ደረጃ አደረሰ ይሄን ግን ለማለት የተለየ ግጥም ተሰጣው አይጠይቅም ለምሳሌ እወራረዳለው በአንድ ሚሊዮን ብር ሸለብስ ያደርግ ነው ስልኩ የሚል ጭርር የሚል ግጥም ጽፋ አይቻለው ምንድነው ይያልከን ያለው ነው ቢ ምክንያቱም በራሻ ስነ ጽሁፍ የተማረ ሰው ቀድም ብያለው ከዛ በኢትዮጵያ ደግሞ በጣም ሀብታም በሆነ ስነ ቃል ውስጥ ያደገ ሰው በዛ ላይ ቀድም እንዳልከኝ በህብር በመስል በቀለም በምን የተዋቡ ግጥሞችን ሲጽፍ የነበረ ሰው የበለጠ የተዋቡ ግጥሞችን ወደ መጻፍ ያድጋል እንጂ እነዚህን ግጥሞች ወደ መጻፍ ነው የሚሄደው እንግዲህ እንትን ምን ያህል አንተ የኔን ግጥሞች ከነዚህ በስተቀር አንተ የምትላቸውን ግጥም ናቸው ወይም የግጥም ያሟላሉ የምትላቸውን ምን ያህሉን እንዳነበብክ ነው ያላውቅም ነገ እኔ በጣም በርካታ እስከ 10 ቅጽ የሚደርሱ የተለያዩ ግጥሞች ጽፍ ያለው እነዚህ ከፕሮግራሞቼ አንዳቸው ለስድስት ወር ለሰባት ወር ያህል በማከታተል የጻፍኳቸው ናቸው እና ለምሳሌ ላንተ ይሄ ስሜት ላይሰጥህ ይችላል ግን የሚገርምህ ነገር የሰው ልጅ የተለያየ ስለሆነ ስሜቱ አሁን እንኳን የጠቀስከውን ግጥም ልክ ነው እኔም በእንደዚህ አይነት ሁኔታ ነው የሚሰማኝ ያሉ ሰዎች አሉ አየ ሰዎች ሊሉ ይችላሉ ግን አንተ ሰዎች ባሉ መለኪያ የጋራ መለኪያ አለው ስላልከኝ ግጥም ከፍ ያለ ነገር ነው ስላልከኝ ይሄ እኔ እንግዲህ እያወራን ለተመልካቾቻችን የምንሰጠው ፍርድ ነው ይሄ ግን አሁን ያልከውን ማንንም አማርኛ የሚችል ሰው ሊል ያቀተዋል ብዬ አላስብም አለዚያም አሁን ያልከን ለምሳሌ ገንዘብ ሰው ሲያሳድድ ሞት ያሳድደዋል የሚለው ሞትን ይዘን ነው ምን ዞረው ብሎ እንደውም በተሻለ ቃል ይገልጸዋል ካልክ ሞትን ይዘን ነው ምን ዞረው ብሎ ኢትዮጵያዊ ሁልጊዜ ራሱን ያስታውሳል ስለዚህ ለኢትዮጵያዊ ሞትን በተመለከተ የተለየ ሞትን በተለየ መንገድ እንድናይ የሚያደርግ ነገር ካልሰጠህ በስተቀር ገጣሚ ካልሆነው ሰው አልተለየህም ማለት ነው ያልኩ ያለሁት ብቻ ሰማው እሺ ሰምቻለሁ ወደ